አሰላሙ አለይኩም ወራህመቱላሂ ወበረካቱ። ክብራትና ክብራን ተከታታዮቼ እንዴት ናችሁ? ሰላም ናችሁ ወይ? አልሐምዱሊላህ ረቢል ዓለሚን፣ እኔ በጣም ሰላም ነኝ። ዛሬ አንድ ሀሳብ ይዤላችሁ መጥቻለሁኝ። ምንድነው ሰሞኑን ከገጠሙኝ ነገሮች አንዱ ትንሽ ግርም አለኝና እስኪ ባካፍላችሁ እናንተም ሀሳብ ብትሰጡበት ብዬ ስላሰብኩኝ ይዤላችሁ መጣሁኝ። ምንድነው ብዙ ጊዜ እኛ ወንዶችም ሴቶችም እቤት ውስጥ አለመግባባት ሊፈጠር ይችላል፣ በአንዳንድ ነገሮች ልንጨቃጨቅ ይችላል። በዛ ሰዓት ላይ ለቅርብ ለምንላቸው ሰዎች ሁሌም ጥሩ ነገሩን ሳይሆን የሚያጋጥሙንን መጥፎ ነገሮች የማንጸባረቅና ለሰዎች የማካፈል ልምዱና ባህሪው አለን። ከዛ ሀሳብ ተነስቼ አንዳንዴ እኛም ሰዎች እኛ ሊያማክሩን ሲመጡ ወይም እኛም ሰዎች ልናማክራቸው ከገጠመን ነገር አንጻር ሄደን ልናካፍላቸው ስንሞክር ያለንን ሀሳብ ምንድን ነው የሚሉን ነገር፣ ያ ነገር በጣም ስለሚገርመኝ ነው። አብዛኛውን የፊልሞቻችን ላይም ስለማየው ነው። ምንድነው ስለ ባሎቻችን ሊሆን ይችላል። አብዛኛውን ጊዜም እንደዛ ነው የሚሆነው እና ያስቀይሙናል፣ ያስከፉናል። ወይም ሚስትህ ባሏን ልታስከፋና ልታስቀይም ትችላለች። በዛ ሰዓት በፍጥነት ሄደን ለጓደኞቻችን እንዲያርጋኝ ዛሬ እንደዚህ ተፈጥሮ ቤት ውስጥ ምናምን ብለን በምንናገርበት ሰዓት ቤት ውስጥ ያጋጠመንን ነገር ምንድን ነው የምናገኘው ምላሽ? እንደዚህ እኮ ያጋጥም ይችላል፣ እለፉት፣ ወይም በሌላ መንገድ እዩት፣ ይሄ ነገር የሆነው እኮ ከዚህ ከዚህ ነገር አንጻር ሊሆን ይችላል ነው የምንባለው? ወይስ እንዴት እሱ እንደዚህ ያደርግሻል? እንዴት እሷ እንደዚህ ታደርግሃለች? እሷማ ጥሩ ሰው አይደለችም፣ እሱማ ጥሩ ሰው አይደለም ነው የምትባሉት? ይሄን ነገር ልብ ብላችሁ ብታዩት ደስ ይለኛል። እኔ ብዙ ፊልሞቻችን ላይ እና ብዙ እንትኖች ላይ ማየው ያንን ነው። እንዴት እሱ እንዲህ ያደርጋል? ኧረ ከዚህ በኋላማ እሱ በቃ አያስፈልግሽም፣ እሱ አታስፈልግህም የሚባል ጃጅመንት ይሰጣል በእኛ ህይወት ውስጥ ማለት ነው። ነገር ግን ሁሌም ሰዎች ካደረጉን መጥፎ ነገር ይልቅ ያደረጉልን ጥሩ ነገር በጣም ይበልጣል በእኛ ውስጥ አብረናቸው የምንሆኑ። ለዛም ነው ያደረጉልን መልካም ነገር ወይም ለእኛ የሰጡን መልካም ነገር የበለጠ ስለሆነ የተሻለ ስለሆነ ነው ሁሌም ከነሱ ጋር የምናሳልፈው ከነሱ ጋር እየኖርን ያለ ነው። እናም ሰዎች መጥተው ከኛ ሀሳብና ምክር በሚጠይቁ ሰዓት እንዴት ብለን ወደ ውሳኔና ወደ ጀጅመንት ከመሄዳችን በፊት ቆም ብለን ብናስብ እንደዚህ ምን የምናማክር ሰዎችም የተሻለ ነው። የምንጠይቅም የምንናገረውም ሰዎች ምናልባት ሳምንቱን ሙሉ መልካም ነገር አድርጎልሽ ዛሬ ሊሆን ይችላል አንድ ጥፋት ያጠፋ ወይም ዛሬ ሊሆን ይችላል አንድ ጥፋት ያጠፋችሁ። እናም የሳምንቱን ሙሉ ጥሩ ነገር ወይ የወሩን የአመቱን ሁሉ ጥሩ ነገር ሳንናገር የዛሬዋን አንዲት እንከኗን አካብደን አጋነን ለሰዎች እናወራለን። ያ ትክክል አይደለም። በእርግጥ በወቅቱ ስሜታዊ ልንሆን እንችላለን፣ ልንበሳጭ እንችላለን። በጓደኞቻችን ባደረጉን ነገር ከነሱ ስለማንጠብቅ ያንን ነገር ወይም ደግሞ እንዴት ብለን በጣም ውስጣችንን የሚያስከፋን ነገር ሲያጋጥመን መቋቋም ያቅተናል። መቋቋምም ስለሚያቅተን ነው ለሰዎች ወደ ማማከርና ለሰዎች ወደ መናገር የምንሄደው። ነገር ግን ብናዳብረው ብዬ እኔ የማስበው መቋቋሙን። ምክንያቱም ያ ሰዓት ያልፋል፣ ያ ጊዜ ያልፋል፣ ያ ንግግር ያለ መግባባት ያልፋል። ካለፈ በኋላ ከመጸጸታችን፣ ካለፈ በኋላ እንዴት ተናገርኩኝ ብለን ራሳችን ከመውቀሳችን በወቅቱ ስሜታችንን ንዴታችንን እፍና አድርገን እንደውም በእንደዚህ አይነት ሰዓት ላይ ሰዎችን አለማግኘት እኔ መመርጠ ያንን ነው። በቃ ሰዎችን አለማግኘት እንዴት ውስጥ በሆን ሰዓት፣ በተከፋን ሰዓት፣ በቅርብ ሰዎቻችን ተበድለናል፣ ተከፍተናል ባልን ሰዓት ሁሌ የምናደርገው ሮጠን ሰው ወደ ሌላ ሰው ማግኘት ነው። ወይ ጓደኞቻችን ሊሆን ይችላል፣ ቤተሰቦቻችን ሊሆን ይችላል፣ ወደ ማግኘት ነው የምንሄደው። ግን እንደዛ ከማድረግ ይልቅ አለመውጣት በዛ ወቅት ሰዎችን ባናገኝ የተሻለ ነው። ምክንያቱም እኛ በዛ ንዴት ውስጥ ሆነን ለእነሱ የምንሰጣቸው ነገር በጣም መጥፎ ነገር ነው። ለእኛ ሰው፣ ለእኛ ባል ሊሆን ይችላል፣ ለእኛ ቤተሰብ፣ ለእኛ ወንድም፣ ለእኛ እናት፣ ለእኛ አባት ያላቸው ነገር በጣም ከፍተኛ ሊሆን ይችላል። ክብራቸው፣ አድናቆታቸው፣ አመለካከታቸው ያ የእኛ ይሁን የምንለው የእኛ ባል ወይም የኛ ወንድም፣ የኛ እህት፣ የኛ እናት፣ የኛ አባት ዛሬ ያስከፉን ሰዎች በትክክልም እንደዛ ሊሆኑ ይችላሉ። ናቸው። ተረዳችሁኝ? መልካሞች ናቸው፣ ጥሩዎች ናቸው። እንደገና እኛም ደግሞ በሰዎች ዘንድ ያን መልካምነት ያን ጥሩነት
ነው በእነሱ ውስጥ እንዲገነባ ምንፈልገው ስለምንወዳቸው ሰዎች ማለት ነው። ግን አንድ ቀን ባስከፉን መከፋት አንድ ቀን እኛ ላይ ባደረጉት ነገር በጣም በስሜት ውስጥ ሆነን በጣም ለሚያከብሯቸው ለሚወዷቸው ሰዎች ያንን ነገር በመንናገር ሰዓት የነሱን ክብር እናወርደዋለን በዛ ሰው ውስጥ ያላቸውን ማለት ነው። እንዴ እሱ እንደዚህ አይነት ሰው ነው እንዴ? ኦ እሱ እንደዚህ ያደርጋል እንዴ? እኔ እሱ እንዲህ ያደርጋል ብዬ አልጠብቅም ተባለች። እሷ እንደዚህ አይነት ሰው ናት እንዴ? እኔ እኮ እንደዚህ አይነት ሰው አትመስለኝም። እኔ እኮ እንደዚህ አይነት ነገር የምታደርግ አትመስለኝም። ምክንያቱም ከኛ አንጻር ብቻ ነው የሚያዩት። ምናልባት እኮ እሷ እሱ ያደረጋትን ነገር ብትነግራቸው እንዴ እሱ እንደዚህ አይነት ሰው ነው እንዴ ሊሉም ይችላሉ። ግን በወቅቱ ንዴት ውስጥ እና ልብ ውስጥ ሆነን እኛ በምንነግራቸው ነገር ነው ስለኛ ሰዎች ጀጅ የሚያደርጉት። እኛ ነገ ተመልሰን ከቤተሰቦቻችን ጋር ከባላችን ጋር ከሚስታችን ጋር አብረን መሆናችን አይቀርም። በእነሱ ውስጥ በሌሎች ሰዎች ውስጥ ያላቸውን ኳሊቲ በእኛ ጓደኞች በእኛ ቤተሰቦች በእኛ እህት ወንድሞች ያላቸውን ኳሊቲ ግን ለምን እናወርደዋለን? ለዛም አለመናገር። ከተናገርንም እኔ የምነግረው ሰው እኔ የምነግረው ጓደኛዬ እኔ የምነግረው ቤተሰቤ ስለ ባሌ ያስከፋኝን ነገር ብነግረው ምን አይነት ምክር ነው የሚሰጠኝ? ተይው ይቅርብሽ ይሄ መጥፎ ነው ብሎ ነው ጀጅ የሚያደርገው ወይስ ወደሚያረጋጋኝ ነገር ወደሚያስደስተኝ የተሻለ አመለካከት ወደሚይዝበት የተሻለውን ነገር ያመላክተኛል ብለን የምንነግረውን ሰው ራሱ ለይተን ማወቅ መቻል አለብን። ለከሌ ይህን ነገር ብነግረው በዚህ መንገድ ነው የሚያየው፣ ለከሌ ይህን ነገር ብነግራት በዚህ መንገድ ነው የምትረዳው ብለን የምንነግራቸውን ሰዎች ራሱ ማንነት ማወቅ አለብን እንጂ ባሌ እኮ ዛሬ በጣም ተቆጣኝ ወይም መታኙላ ሊሆን ይችላል ብለሽ ስትያት ምትያት ጓደኛሽ ተዩ እንደዚህ አይነት ባል ከሆነማ ይቅርብሽ፣ ተዩ ከመታሽ ከተናገረሽ ከሰደበሽ ይቅርብሽ፣ ትዳር ምን ያደርጋል ምትልሽ ሴትን እንዳትነግሪያት። እንደዛ የምትሉ እህቶች እንዳትሉ አትበሉ አይባሉ። ምክንያቱም ትዳር ከዱላ በላይ ነው። ቤተሰብነት፣ እናትነት፣ አባትነት ከቁጣ ከግርፋት ከብዙ ነገር በላይ ነው። ትዳር ደግሞ ከሁሉ ነገር በላይ ነው። ዛሬ መቷት ሊሆን ይችላል፣ ዛሬ ሰድጓት ሊሆን ይችላል፣ ዛሬ ብዙ ነገር አድርጓት ሊሆን ይችላል። ግን ባሏ ነው። ያ ነገር መረሳት የለበትም። ባል ደግሞ ከምንም በላይ ነው። እናት አባት ከምንም በላይ ነው። ይቺ ቀን ታልፋለች፣ ነገ እነሱም በማድረጋቸው ደስተኞች አይሆኑም። ግን ማለት ነው በዚህ ንዴት በዚህ ልህ ውስጥ ሆነው የመጡትን እህቶቻችንን ወይ ወንድሞቻችንን አባብሰን ይበልጥ አናደን ይበልጥ እንደተጠቁ ይበልጥ እንደተጨቆኑ አድርገን ስንልካቸው ምንድን ነው የሚፈጠረው? እንዴ አንቺ ባል አትሆኛትም፣ ወይም አንተ እሱ ሚስት አትሆን አይሆንህም። የልጆች እናት አባትም አይሆኑ፣ የሚሆኑት ጓደኛ ብቻ ነው። ስለዚህ እንደዛ የሚሉህ ጓደኞች ካሉ ወይ እንደዛ የሚሉሽ ጓደኞች ካሉ እነሱን ታያቸው። በቃ እነሱን መተው ነው ያለብሽ፣ ወይም መተው ነው ያለብህ። ያም አይሆን ከሆነ ግን አለመናገር። መያዝን መቻልን የሚያክል ዝም ማለትን የሚያክል ነገር የለም። አንተ ዛሬ ወይም አንቺ ዛሬ ነገር በትዕግስት አሞሽም ከፍቶሽም ተሰምቶሽም ይሰማል፣ ይከፋል። በትዕግስት ግን ዛሬን ካለፍሽ ነገ በትክክል የተሻለ ቀን ቁጭ ብለሽ አውርተሽ ይቅርታ ተጠያይቃችሁ ህይወታችሁ መቀጠል ትችላላችሁ። ዛሬ ያደረገችሽን ነገር ዛሬ ያደረገችሽን ነገር ለሰዎች ወይ ለጓደኞች ለቅርብ የኔ ለምትላቸው ሰዎች ሊሆን ይችላል በነገርካቸው ቁጥር ግን ባወራህ ቁጥር የቤትህን ክፍተት ወይም የቤትሽን ክፍተት እያሰፋሽ ነው የምትመጪው። እንደገናም ምናልባት አንቺ እንኳን እንደውም ቀለል አድርገሹ ትላንትና እኮ እንዲህ ሆነ ብለሽ አልፈውም ሊሆን ይችላል ስትናገር፣ ምናል አንቺ ፈጽሞ ባላየሹ መንገድ አይተው ደግሞ ይበልጥ ወደ አላስብሹ መንገድ የሚወስዱሽ ሰዎች ሊኖሩ ይችላሉ፣ የሚወስዱ ሰዎች ይኖራሉ። እናም በይበልጥ የቤት የራሳችን የቤተሰባችንን ነገር በራሳችን ይዘን በራሳችን ሶሉሽን ሶልቭ አድርገን መጓዝ ብንችል በጣም የተሻለውና ምርጡ ነው እኔ ብዬ ማስበው ማለት ነው። ካልሆነም ግን የምንነግራቸውን ሰዎች በትክክል ለይተን ማወቅ መቻል አለብን። ለከሌ ይህን ነገር ብነግረው ይህን ነገር ብነግራት ከእነሱ ማገኘው መፍትሄ ምንድን ነው? ጓደኞቻችን አብሮ ያሉን ሰዎች ማንነት በደንብ ማወቅ አለብን ብዬ ነው ማስበው። እናም በዛ መንገድ እዩት። እንደገናም ደግሞ ምክር የምንጠየቀው ሰዎች ምክር ሰዎች ተበድለው
ተከፍቶ ወደኛ የሚመጡ ሰዎች እኛ ጓደኞች እህቶች ወንድሞች ልንሆን እንችላለን። የኛ የምንላቸው ሰዎች ተበደለው ተከፍቶኛ ጋር ሲመጡ ምንም በደሉ ይከፋ ቢሆን ምንም ክፋቱ መጥፎ ቢሆን በተቻለ መጠን ያንን ነገር ምንም አይነት ቢሰማን በጣም አቀዝቅዘን በጣም አረጋግተን በጣም በጥሩ መንገድ እንዲያዩት አድርገን መመለስ ነው ያለብን። የፈለገ መጥፎ ነገር ቢሆን ማለት ነው። እና ለዛሬ ይጃል ይሄን ሐሳብ ነው ላካፍላችሁ የፈለኩት። እኔ ባየሁት መንገድ ነው። እናንተ ደግሞ ሐሳቡን ይበልጥ አዳብራችሁት ከዚህም በፊት እንዳልኩት የእናንተን ሐሳብ የእናንተን የኑሮ እናንተ ያሳለፋችሁትን ነገር ጨማምራችሁ ሐሳባችሁን ጻፉልን። አመሰግናለሁ። ሰላም አለይኩም ወራህመቱላሂ ወበረካቱ። በደንብ ተወያዩበት።